Tifajru Midagako Adugana Ma Miyof Turku Enastirling indemnallachu Yohannes Felleqeneñ ሁላችንም በየቤታችን በእያለንበት ሆነን ራሳችንን እየተጠበቀን እንደሆነ ተስፋ አድርጋለሁ። የኛ ራሳችንን መጠበቅ ሌሎች በዚህ አስከፊ ቫይረስ እንዳይጠቁ መከላከል ያስችላልና ሁላችንም አደራ ራሳችንን ጠብቅ መልእክታችን ነው። እንግዲህ በአካል ብንራራቅም በመንፈስ አንድ ነን የሚል ይዘት ያለው ለስለስ ያለ የኦርምኛ አይረንድም ይሰርቻለሁ። የሙዚክ ቪዲዮ በቅርቡ በመነሻው ቲቪ ይቀርብላችኋል። በዚህ ሙዚክ ቪዲዮ ላይ ታዋቂ የኢትዮጵያ ሙዚቃ ባለሙያዎች እንዲሁም የፊልም ባለሙያዎች ተሳትፈውበታል። እንደምትወዱት ተስፋ አደርጋለሁኝ። ከዚህ ሙዚክ ቪዲዮ ላይ የተወሰነ ጥቂት ፓርት ጋብዛችኋለሁኝ። ተመልሰን እንገናኛለን። እንግዲህ ይህ ሙዚክ ቪዲዮ ይፈጀሩ ይሰኛል። በመነሻው አትዩ በቅርብ ቀን ደምትወዱ ተስፋ አድርጋለሁኝ። አመሰግናለሁ አስተያየታችሁን እንደከበላችሁ። ቴንክ ዩ።